አሸባሪው ሸኔ ከሚንቀሳቀስባቸው አካባቢዎች አንዱ የሆነው የምስራቅ ወለጋ ዞን በቡድኑ እንቅስቃሴ ሳቢያ ነዋሪዎች እንደ ልብ ወጥተው መግባት አልቻሉም ይህን የዜጎች እንግልት ለማስቀረትም ቡድኑ ላይ የጸጥታ ኃይሉ እርምጃ እየወሰደ ይገኛል እስካሁንም እየተወሰደ ባለው እርምጃ የተለያዩ አካባቢዎች ከቡድኑ ነጻ መውጣታቸውን የዞኑ ዋና አስተዳዳሪ አቶ ዋጋሪ ነገራ ይናገራሉ በተከፈተው ዘመቻ ብዙ ቀበሌዎችና ወረዳዎችን በማስለቀቅ ህዝቡ ወደ ሰላማዊ ኑሮ እንድመለስ እየተደረገበት ሁኔታ ነው ያለው የጦር መሳሪያን የታጠቀው ሸኔ በዞኑ ዜጎችን መግደል ማፈናቀል ማፈናቀልና አሁን ደግሞ ማገትም መገለጫ ሆኗል የሚለው የኦሮሚያ ክልል ሰላምና ጸጥታ ቢሮ በዞኑ በቡድኑ ላይ አሁን ላይ ሁሉን ያሳተፈ ዘመቻ እየተደረገ ይገኛል ሲል ገልጿል በ18ምንቱ ወረዳ በሚባል ደረጃ ከክልል አመራርና ከተለያዩ የኦሮሚያ ዞኖችና ከተማ የተመደበ አመራር አለ ድጋፍ ለመስጠት ማለት ነው ስለዚህ ይሄ ሀይል በዞን ደረጃ ብቻ ሳይሆን እያንዳንዱ ወረዳ ሰው ተመድበው ታች ያለውን ስራ እየሰራ ነው ያለው ሸኔ ዜጎችን ከቀያቸው በማፈናቀል ለችግር ዳርጓል የሚለው ዞኑ እርምጃ መወሰድ ከተጀመረ ጊዜ አንስቶ ግን የያዛቸውን ቦታዎች በመልቀቁ ሳቢያ ዜጎች ወደ ቀያቸው እንዲመለሱ ሆኗል ተፈናቃዮች ወደ ራሳቸው ቀበሌእና ወደ ራሳቸው ወረዳ የተመለሱበት ሁኔታ ነው ያለው ወደ 8150 በላይ የሚሆኑ ተፈናቃዮች በአሁኑ ጊዜ በቦታቸው ተመልሶ ኢላተላ ስራቸው እና እንድቋቋሙ የተደረገበት ሁኔታ ነው ያለው በዞኑ የሚንቀሳቀሰው የሸኔ አባላት በአብዛኛው ከዞኑ የተውጣጡ ናቸው የሚሉት ኮሚሽነር ጸሀይ ነጋሽ የኦሮሚያ ሰላምና ጸጥታ ቢሮ ምክትል ኃላፊ ባለማወቅ የተቀላቀሉ ዜጎች ወደ ህብረተሰቡ እንዲመለሱ እየተደረገ ነው በጥፋቱ የተሳተፉት ደግሞ እርምጃ እየተወሰደባቸው እንዳለ ተናግረዋል እንዲሁም ለቡድኑ በተለያየ መልኩ ድጋፍ የሚያደርጉት ላይም በቁጥጥር ስር እንዲውሉ ተደርጓል የነሱ ሴል የሆኑ የእነሱ ሎጂስቲክስ ስንቅ የሚያቀብሉ ጥይት የሚያቀብሉ መሳሪያ የሚያቀብሉ ገንዘብ አሰባስቦ የሚሰጡ መንገድ የሚያሳዩ እነዚህ ደግሞ ከመቶ በላይ በቁጥጥር ስር ያሉበት ሁኔታ አለ ህብረተሰቡ ከጸጥታ ሀይሉ ጋር በመሆን ሸኔን ለማጥፋት ትብብር እያደረገ ይገኛል የሚሉት የዞኑ ዋና አስተዳዳሪ አብዛኛው አካባቢዎችም ከቡድኑ ማስለቀቅ ተችሏል ቢሆንም ግን አሁንም በቡድኑ ቁጥጥር ስር ያሉ ስፍራዎች በመኖራቸው ከጸጥታ ሀይል ጋር ህብረተሰቡ ትብብር እንዲያደርግ ጠይቀዋል አሁን ባለነው ግምገማ ዞኑ ወደ አንጻራዊ ሰላም ወደ አንጻራዊ ወደ መረጋጋት የመጣበት ሁኔታ የተወሰኑት ቀበሌዎችና የተወሰኑት አካባቢዎች ላይ ደግሞ የምቀረንን ስራ ከጸጥታ አካላቱ ጋር መንግስት በያዘው አቅጣጫ በተያዘው እቅድ በቅንጅት ትኩረት ተሰጥቶ የተሰራበት መሆኑን ለመግለጽ ነው